እሺ ተማሪዎች ኦዲዮም አካዳሚ እንኳን ደህና መጣችሁ እያልኩ ዛሬ በዚህኛው ሌክቸር የምናየው ያው ፕሮብሌሞችን ሶልቭ ማድረግ ነው። ባለፉት ሌክቸሮች አንድ ሁለት ጥያቄዎች ሰርተናል። አሁን ደግሞ አንድ ሶስተኛ ኤግዛምፕል እንጨምርና ያው ማቴማቲካል ሞዴሊንግ ኦፍ ትራንስሌሽናል ሜካኒካል ሲስተም የሚለውን እንጨርሳለን በዚህ ኤግዛምፕል ማለት ነው። ከዛ ወደ ሮቴሽናል እንሄዳለን ማለት ነው ኔክስት ሌክቸር ላይ። እሺ ኤግዛምፕል 3 ይላል ትራንስፈር ፈንክሽኑን ዲተርማይን ማድረግ ነው ለዚህ ለዚህ ጋር ለተሰጠው ሲስተም ማለት ነው። እንዲህ አይነት ሲስተም ቢኖረን እሺ እዚህ ጋር ስፕሪንግ 1 አለ ስፕሪንግ ኮንስታንት k1 ይኖረናል። እዚህ ጋር f1 ኦፍ t አለ አፕላይድ የተደረገው ፎርስ ኢን ቢትዊን ዲስ ቱ ማሰስ ሄር ዴር ኢዝ አ ዳምፐር ዋት ዩ ኮል b1 ኤንድ ስፕሪንግ 2 k2 ይኖረናል ዘን this is mass 1 and this is mass 2 here also manalla the damper consider ይደረጋል viscous friction እዚህ ጋር ማለ ብሎ ሰጥቶናል በጥያቄው ላይ ማለት ነው mass 2 ስር ላይ ማለት ነው። እዚህ ጋር mass 1 ላይ ጎማ ላይ ስለሆነ viscous friction consider አልተደረገም ማለት ነው mass 1 ያለው። እዚህ ጋር ግን የሆነ viscous የሆነ ሲስተም ላይ ነገሩ እየተገፋ ነው ወይም እየተጎተተ ነው ማለት ነው። ስለዚህ እዚህ ጋር m1 ሙቭ የሚያደርገው ፖዚሽን አለ x1 ያህል እንደገና m2ም ደግሞ ፋይናላችን x2 ይሆናል ማለት ነው። ስለዚህ እዚህ ጋር አፕላይ የተደረገ ኢንፑታችን ምን አለ ፎርስ አለ ማለት ነው። ስለዚህ ፎርስ ኢንፑታችን አለ አውትፑታችን ፋይናሊ ሙቭ የሚያደርገው ማለት ነው x2 ዲስፕሌስመንት ወይም x2 ዲስታንስ ይሆናል ማለት ነው። ስለዚህ ለዚህ የሜካኒካል ትራንስሌሽናል ሜካኒካል ሲስተም ትራንስፈር ፈንክሽኑን አውጥ ነው የሚለው ጥያቄው። ስለዚህ የዚህን ስንሰራ መጀመሪያ ሁሌም ቢሆን እያንዳንዱን ፍሪ ቦዲ ዲያግራም እናወጣለን ማለት ነው። ፎር ኢች ማስ ለእያንዳንዱ ማስ ፍሪ ቦዲ ዲያግራሙን እናወጣና ከዛ ይቀለልናል ማለት ነው። የፎርሱን ዳይሬክሽን ምናምን ኮንሲደር አድርገን ከዛ በኋላ ዘን ኔክስት ያለው እንትን ስራ ቀላል ይሆንልናል ማለት ነው። ስለዚህ ሶሉሽን ፍሪ ቦዲ ዲያግራም ፎር ማስ 1 ለማስ 1 ፍሪ ቦዲ ዲያግራም ስናወጣለት ምን አለን እዚህ ጋር ሌት ኤም1ችን እንደዚህ ከሆነ ማስ 1 እሺ ማስ 1 እንደዚህ ከሆነ አፕላይድ የተደረገው ፎርስ F1 ኦፍ T አለን ወደዚህ ዳይሬክሽን። ስለዚህ F1 ኦፍ T ወደዚህ ነው ብለን ከወሰድን ዳይሬክሽኑ F1 ኦፍ T ወደዚህ ከሆነ ሌላ ፎርስ ምን አለ አፕላይድ የተደረገ? ምንም አይነት አፕላይድ የተደረገ ፎርስ የለም። እዚህ ጋም ስፕሪንግ ፎርስ አለ ስፕሪንግ 1 እዚህ ጋር ስፕሪንግ 2 እዚህ ጋር ደግሞ ዳምፐር 1 አለ ማለት ነው። ስለዚህ ኤክስተርናል ፎርሳችን ይሄ ብቻ ነው ማለት ነው። ስለዚህ ለኤክስተርናል ፎርስ ምን ብለናል ያለፉት ሌክቸር ላይ ፎርስ ዲው ቱ ዘ ሜካኒካል ኮምፖነንቶች ምንድነው ለሲስተሙ አስ ሬዚስቲንግ ፎርስ ነው ኮንሲደር የምናደርገው ማለት ነው። አፕላይድ የተደረገውን በአፕላይድ የተደረገው ፎርስ ለሱ ኦፖዝ በሆነ ዳይሬክሽን ነው ኢፌክታቸው ያ ቦዲ ላይ የሚንጸባረቀው ብለናል። ምክንያቱም ይህን ማስ በዚህ ፎርስ ወደዚህ ስንገባው ስፕሪንጉ ባይኖር ኖሮ እዚህ ጋር ባይኖር ኖሮ ምን ይሆናል? ቀጥ ብሎ ይሄዳል። እዚህ ጋርም ባይኖር ኖሮ ኮምፕረስ እያደረገ እኮ ስፕሪንጉ ኮምፕረስ እያደረገ ራሱን ይሄን እየገፋው ነው። ባይኖር ኖሮ ዝም ብሎ ነበር የሚሄደው አይደለ? ስለዚህ ግን ስፕሪንጉ ኬዋን ኬቱ እንዲሁም ዳምፐሩ ስላለ እነዚህ ነገሮች ይሄ ፎርስ ወደዚህ አፕላይ ሲደረግ እንዳይሄድ ነው ጫና የሚያደርጉት ማለት ነው። ማሱ ላይ ማሱ አፕላይድ በተደረገው ፎርስ ዳይሬክሽን እንዳይሄድ በዛው ልክ በማሱ አማካኝነት የሚፈጠረው ፎርስ ኢነርሺያ ዲው ቱ ኢነርሺያ የምንለው ፎርስም የሱ ዲው ቱ ማስ የምንለው ፎርስም ሞሽኑም ሬዚስት ነው የሚያደርግልን ማለት ነው። ኦፖዝ የሆነ ዳይሬክሽን ላይ ነው አክት የሚያደርገው። ስለዚህ በዛ መሰረት ኤፍ ዋን ኦፍ ቲ ወይም አፕላይድ ፎርሳችን ወደዚህ ዳይሬክሽን አፕላይ ከተደረገ
ሌሎቹ ሁሉ consider ምናደርገው opposite direction ወይም the negative to this is the applied side the applied force direction ነው ማለት ስለዚህ ወደዚህ ማን ይኖረናል ማለት ነው force due to spring 1 እሺ ስለዚህ total force ስናወጣ ስለዚህ applied force በዚህ direction ነው ያደረግነው ሌሎቹ ደግሞ resistive force ለሱ opposite ስለሆነ የሚያደርጉት consider ስናደርግ በ opposite direction ነው ማለት ስለዚህ summation of the force the system to be in equilibrium ነው ማለት summation of the force ምን መሆን አለበት እኩል ነው 0 ወይም by left hand side ያለው right hand side ጋር እኩል መሆን አለበት ማለት ነው እንዳልነው ስለዚህ f1 of t is equals to force due to spring 1 plus force due to spring 2 plus force due to damper 1 plus force due to mass 1 ይሆናል ማለት ነው እያንዳንዱን አሁን ስንሰራ እዚህ ጋር spring 1 ያለው የት ነው እዚህ ጋር እንደምናየው spring 1 ያለው 4 በmass 1 በኩል ወይ mass 1 ጋር ብቻ ነው connect የተደረገው ማለት ነው ስለዚህ displacementu x1 ያለው ማለት ነው ስለዚህ ወይም ከ0 ተነስቶ ነው ወደ እስከ x1 እንትን የሚያደርገው ማለት እንት ዲፈረንስ የለንም x1 minus 0 ነው ወይም x1 ብቻ ነው የሚሆነው ማለት ነው እዚህ ጋር ያለው ስፕሪንግን ሲሆን ምንድነው በx1 እና በx2 መሃል ነው ስለዚህ ኢኒሻሉ x1 ነው ፋይናሉ x2 ነው ስለዚህ ቼንጅ ይሆናል ማለት ነው በዛ እንሰራለን ማለት ነው ከዛ ስለዚህ force due to spring 1 ሲሆን ምንድነው k1 times x1 of t ይሆናል plus force due to spring 2 ሲሆን force due to spring 2 spring 2 in between ያለው in between ዘቱ mass ነው ያለው ስለዚህ x1 minus x2 ይሆናል ማለት ነው ስለዚህ k2 times x1 of t minus x2 of t ይሆናል ማለት ነው then plus force due to the damper damper 1 ያለቹ የት ነች in between the two mass ነው ያለቹ ስለዚህ b1 እዚህ መሃል ላይ ስለሆነች እዚህ b times velocity ነው ስለዚህ b1 velocity ማለት ምንድን ነው displacement derivative ሲሆን ማለት first derivative is the displacement ስለዚህ mass ላይ ስለሆነ ያለ ነው x1 of t minus x2 of t ይሆናል ማለት ነው then አራይ መጨረሻው ምንድን ነው force due to the mass ወይም mass 1 ስለዚህ ያደው ምንድን ነው mass time acceleration ስለዚህ m1 times acceleration ማለት ደግሞ second derivative of the displacement ነው ማለት ነው times by x1 of t ይሆናል ማለት ስለዚህ ይሄ ምንድነው f1 of t ይሄ differential equation model of what mass 1 ነው ማለት this is the differential equation model of for what for mass 1 ይሄ mass 1 differential equation model ነው ማለት ነው ይሄ እሺ አሁን ደግሞ ለmass 2 እንሂድ mass 2 ጋር እንሂድ ማለት ነው mass 2 ጋር ስንሄድ ምን አለ እዚህ ጋር እንትናችን ላይ እንደምንመለከተው mass 2 ጋር ስንሄድ ጥያቄያችን ላይ እንደምናየው free bodyውን ስናወጣ fbd for mass 2 ስንሰራለት m2 አለ m2 ዘን applied force ምንም አይነት applied force mass 2 ላይ አልተደረገማ ወይም applied አልተደረገ ምንም አይነት force mass 2 ላይ applied አላደረግንም ስለዚህ mass 2 ላይ ምንም አይነት force applied ስላልተደረገ ምን ይሆናል ማለት ነው ሁሉም resisting forces ይሆናሉ ማለት ነው mass 2 ላይ ያሉት ስለዚህ ሁሉም resisting force ስለሚሆኑ ለዛ ሁሉንም በአንድ direction ማድረግ እንችላለን ስለዚህ force due to ምን አለን force due to damper 1 አለን plus ሌላ ደግሞ force due to spring 2 አለን ሌላ ደግሞ ምን አለን force due to damper በmass 2 እና በsurface መካከል ምን አለ viscous የሆነ viscous friction consider ወይም እዚህ ጋር fluid ነገር አለ ማለት ነው በmass 2 እና በሲስተሙ መሃል ማለት ነው በmass 2 እና በሲስተሙ መሃል ምን አለ ማለት ነው የሆነ viscous የሆነ እንትን አለ ማለት ነው viscous የሆነ fluid system ነገር አለ ማለት ነው እዚህ ጋር በ mass 2 እና በsurface መሃል ላይ viscous የሆነ ሲስተም ወይ viscous የሆነ surface ነው surface ማለት ነው ስለዚህ የሆነ hydraulic ወይም fluidic የሆነ environment አለ ስለዚህ b2 አለች እዚህ ጋር damper consider ይደረጋል ማለት damperው ለማን ነው consider የሚደረገው only ለmass 2 ብቻ ነው consider የሚደረገው ማለት ነው for mass 2 ብቻ damperውን consider እናደርጋለን ማለት ስለዚህ force due to b2 አለ ሌላ ደግሞ ምን አለ force due to mass itself ማለት ነው mass 2 force due to mass 2 አለን ማለት ነው ስለዚህ እንደዛ ከሆነ አሁን
ኤክስተርናል ፎርስ ምንም አይነት ፎርስ አፕላይ አልተደረገም። ማስ ቱ ላይ ማስ ቱ ላይ ማስ ዋን ላይ ብቻ ነው ኤፍ ዋን ኦፍ ቲ ያለን። ስለዚህ ማስ ቱ ላይ ምንም አይነት ኤክስተርናል ፎርስ አፕላይ ስላልተደረገበት ኤክስተርናል ፎርሳችን የለም፣ በዚህ በኩል ዜሮ ነው ማለት ነው። ይህን ኦፖዝ የሚያደርግ ፎርስ የለም። ስለዚህ ዜሮ እኩል ነው ፎርስ ዲ ቱ ዳምፐር ዋን ፕላስ ፎርስ ዲ ቱ ስፕሪንግ ቱ ፕላስ ፎርስ ዲ ቱ ዳምፐር ቱ ፕላስ ፎርስ ዲ ቱ ማስ ቱ ይሆናል ማለት ነው። እንዲያደርገን እናወጣለን። እሺ አሁን እንትን እንበለው ይሄኛውን ስንሰራ ዜሮ እኩል ነው ፎርስ ዲ ቱ ዳምፐር ዋን ፕላስ ፎርስ ዲ ቱ ስፕሪንግ ቱ ፕላስ ፎርስ ዲ ቱ ዳምፐር ቱ ፕላስ ፎርስ ዲ ቱ ማስ ቱ። ስለዚህ ፎርስ ዲ ቱ ዳምፐር ዋን ያለችው የት ነው? ኢንቢትዊን ዘቱ ማስ ነው ያለችው አይደል? ስለዚህ ኢንቢትዊን ዘቱ ማስ ነው ዲስፕሌስመንታችን ቼንጅ ወይም ቬሎሲቲያችን ቼንጅ ይሆናል ማለት ነው። ስለዚህ ቬሎሲቲያችን ቼንጅ ይሆናል። ስለዚህ ቬሎሲቲ ደግሞ ፈርስት ዴሪቫቲቭ ኦፍ ዲስፕሌስመንት። ስለዚህ ቢ ዋን ዲ ባይ ዲ ቲ ኦፍ አሁን እየሰራን ያለ ነው ለማስቱ ነው። ስለዚህ ማስቱ ከሆነ ኤክስ ቱ ማይነስ ኤክስ ዋን ነው የሚሆነው ማለት ነው። ያለንበት ማስ ቬሎሲቲ ወይም ዲስፕሌስመንቱ ነው የሚቀርበው ማለት። ስለዚህ ኤክስ ቱ ኦፍ ቲ ማይነስ ኤክስ ዋን ኦፍ ቲ ይሆናል። ፕላስ ፎርስ ዲ ቱ ስፕሪንግ ቱ ደግሞ ምንድን ነው? ስፕሪንግ ቱም ኢንቢትዊን ዘቱ ማስ ነው ያለን። ስለዚህ ኬ ቱ ታይምስ ኤክስ ቱ ኦፍ ቲ ማይነስ ኤክስ ዋን ኦፍ ቲ ይሆናል ማለት ነው። ዘን ፕላስ ዳምፐር ቱ ደግሞ አለ ፎርስ ዲ ቱ ዳምፐር ቱ ደግሞ ያለው ኦንሊ ፎር ማስ ቱ ነው ማለት ነው። በማስ ቱና በሰርፌሱ መሀል ነው ያለው። ስለዚህ ማስ ዋን ጋር ምንም አይነት ኮኔክሽን የለውም። ስለዚህ ቬሎሲቲው የዲስፕሌስመንት ቱ ዴሪቫቲቭን ቼንጅ አያደርግም ማለት ነው። ስለዚህ የዲስፕሌስመንቱ ዴሪቫቲቭ ነው የሚሆነው ማለት ነው የሱ ቬሎሲቲ። ስለዚህ ቢ ቱ ታይምስ ዲ ባይ ዲ ቲ ኦፍ ኤክስ ቱ ኦፍ ቲ ይሆናል። ዘን ማስ ቱ ነው ማለት ነው። ስለዚህ ፎርስ ዲ ቱ ደማስ ደግሞ ምንድን ነው? ኤም ቱ ታይምስ አክሰለሬሽን፣ አክሰለሬሽን ደግሞ ምንድን ነው? ዲ ባይ ዲ ቲ ኦፍ ስኩዌር ሰከንድ ዴሪቫቲቭ ኦፍ ኤክስ ቱ ኦፍ ቲ ይሆነናል ማለት ነው። ስለዚህ ይሄ ምንድን ነው? ዲፍረንሻል ኢኩዌሽን ሞዴል ፎር ዋት ፎር ማስ ቱ ነው ማለት ነው። ስለዚህ አሁን ዲፍረንሻል ኢኩዌሽን ሞዴሉን አገኘን። ዘን አሁን ደግሞ ምኑን እንፈልጋለን? ወደ ኤስ ዶሜን ዲፍረንሻል ኢኩዌሽን ሞዴሉን ወደ ኤስ ዶሜን እንቀይረውና ሌላ ነገሮች የሚያስፈልጉትን ትራንስፈር ፋንክሽኑን ለመስራት የሚያስፈልጉ ነገሮችን እናመቻቻለን ማለት ነው። ስለዚህ የማስዋን ዲፍረንሻል ኢኩዌሽን እዚህ ጋር ሰርተን ነበር አይደለ? ማስዋን ዲፍረንሻል ኢኩዌሽናችን ወይም ዲፍረንሻል ኢኩዌሽን ሞዴላችን ይሄ ነው። ስለዚህ ይሄንን ወደ ኤስ ዶሜን እንቀይረው እንጻፈውና እስቲ አንዴ እንጻፈውና ከዛ ወደ ኤስ ዶሜን እንቀይረዋለን ማለት። ስለዚህ ኤፍ ዋን ኦፍ ቲ ኢዝ ኢኳልስ ቱ ኬ ዋን ኦፍ ቲ ፕላስ ኬ ቱ ታይምስ ኤክስ ዋን ኦፍ ቲ ማይነስ ኤክስ ቱ ኦፍ ቲ ፕላስ ቢ ዋን ዲ ባይ ዲ ቲ ኦፍ ኤክስ ዋን ኦፍ ቲ ማይነስ ኤክስ ቱ ኦፍ ቲ ፕላስ m1 d square by dt square of x1 of t ይሆናል ማለት ነው። እዚህ ወደ መጀመሪያ እንበትነው። እሺ እዚህ f1 of t is equals to k1 of t plus k2 k1 x1 of t ያለች እዚህ ጋር x1 of t plus k2 x1 of t minus k2 x2 of t plus b1 ዲ ባይ ዲ ቲ ኦፍ ኤክስ ዋን ኦፍ ቲ ማይነስ ቢ ዋን ዲ ባይ ዲ ቲ ኦፍ ኤክስ ቱ ኦፍ ቲ ፕላስ ኤም ዋን ዲ ስኩዌር ባይ ዲ ቲ ስኩዌር ኦፍ ኤክስ ዋን ኦፍ ቲ ይሆናል ማለት ነው። ስለዚህ ወደ ኤስ ዶሜን ስንቀይረው እዚህ ጋር ኤፍ ዋን ኦፍ ኤስ ይሆናል። ዘን ኬ ዋን ምንም አይነት ዲፍረንሽሽን ተርም ስለሌለው ኬ ዋን ኤክስ ዋን ኦፍ ኤስ ብቻ ይሆናል። ፕላስ እዚህ ጋር ምን ልክ እንደዛው ኤክስ ቱ ኬ ቱ ኬቱ ኤክስ ቱ ነች። ያው ኬቱ ኤክስ ዋን ነው እዚህ ጋር የበተን ነው ላይ ኤክስ ዋን ኦፍ ኤስ ማይነስ ኬቱ ኤክስ ቱ ኦፍ ኤስ ፕላስ ቢ ዋን እዚህ ጋር ዲፍረንሽሽን ተርም አለች። ስለዚህ ዲ ባይ ዲቲ ፈርስት ዴሪቫቲቭ ስለሆነ ኤስ ይሆናል ማለት ኤስ ኤክስ ዋን ኦፍ ኤስ ማይነስ ቢ ዋን እዚህ ጋርም ዲ ባይ ዲቲ አለች ኤስ ትሆናለች ኤክስ ቱ ኦፍ ኤስ ፕላስ ኤም ዋን እዚህ ጋር ሰከንድ ዴሪቫቲቭ ስለሆነ ኤስ ስኩዌር ነው ማለት ስለዚህ ኤስ ስኩዌር ኤክስ ዋን ኦፍ ኤስ ይሆናል ማለት። ስለዚህ ይሄኛው የማስዋን ኤስ ዶሜንም ላፕላስ ትራንስፎርም የተደረገው ኢኩዌሽን ነው የሚሆነው ማለት። ስለዚህ ትራንስፈር ፋንክሽኑ ላይ ግን ምንፈልገው እኛ ምንድን ነው
output na output over input arger la masrana man fanga sidi output finally move me yarago x2 displacement no ma x2 distance no malazin input yesetano gen mundino mass no yesetano mat force no yesetano input mal selezi finally min fellegacho equation achille x2 over f1 x2 of s over f1 of s no selezi x1 yemilo term litafa yegbal mal selezi aun like termochin collect na argna na machach f1 of s is equals to x1 ላይ ብቻ ያሉ ተርሞች k1 አለ እዚህ ጋር ፕላስ እዚህ ጋር k2 አለ ዘን እዚህ ጋር ፕላስ b1 s አለ x1 ላይ ዘን እዚህ ጋር x2 ነው ስለዚህ እዚህ ጋር m1 of m m1 s square አለ እነዚህ the whole ማናች ከማን ጋር ነው x1 of s ጋር ነው ማለት ነው እዛ ማይነስ አሁን ደግሞ ከx2 ጋር ያሉ k2 አለ ፕላስ እሺ ሌላ ማን አለ እዚህ ጋር x2 of s ጋር ያለ b1 s አለ ዘሆል ሌላ የለንም ስለዚህ ዘሆል x2 of s ይሆናል ማለት ነው ስለዚህ ለት ይሄኛው star 1 እንደው equation 1 ይሄን ብንለው አሁን ደግሞ ከ differential equation of mass 2 ካወጣ ነው እሱን ደግሞ ወደ s domain እንቀይረውና እዚህ ጋር x1 of s ሊኖር አይገባም ስለዚህ x1 ለx1 of s በሚመች መልኩ ሶልቭ አድርገ ነው x1 of s ቦታ ያን ነገር ተከተነ in terms of x2 of s እና f ብቻ in terms of force እና x2 of s እንዲቀርልን እናደርጋለን ማለት ነው ከዛ የማስ 1 ስንጽፍ differential equationችን ምንድነው ቀደም ያመጣነው b1 d by dt of x2 of t minus x1 of t plus እዚህ ጋር እንዲናርግና plus k2 times x2 of t minus x1 of t plus b2 d by dt of x2 of t plus m2 d square by dt square of x2 of t ይሆናል ማለት ነው is equals to 0 ይሆናል ማለት ነው ስለዚህ x2 of t is equals to 0 ይሆናል አሁን የኛውን ወደ s domain እንቀይረው እዚህ ጋር ኤ ሬስ ዶሜን ሲቀር b1 s times የኛው x2 of s minus x1 of s plus k2 x2 of s minus x1 of s ይሆናል plus b2 first derivative ስለሆነ s ይሆናል እዛ x2 of s plus m2 second derivative ስለሆነ s square ነው ማለት ነው s square x2 of s ይሆናል እኩል ነው 0 አሁን ስቲን በትናቸው እዚ b1 s times x2 of s minus b1 x1 of s plus k2 x2 of s minus k2 x1 of s plus b2 s x2 of s plus m2 s square x2 of s እኩል ነው 0 ይሆናል ማለት ነው ልክ እንደ ቅድሙ አሁንም ላይክ ተርሞችን እንሰብስባቸው ላይክ ተርሞችን እንሰብስብና x1 of s ለብቻ x2 of s ለብቻ እናርጋቸው ማለት ስለዚህ እንደዛ ስናደርገው ምን ይሆናል x2 of s ተርሞችን እዚህ ጋር x2 of s አለ እዚህ ጋር x2 of s አለ እዚህ ጋር x2 of s አለ እዚህ ጋር x2 of s ስለዚህ x2 of s ኮኤፊሺየንቶች እነማን ናቸው b1s አለ ከዛ plus እዚህ ጋር k2 አለ ዘን እዚህ ጋር ደግሞ b2s አለ plus b2s አለ እዛ plus እዚህ ጋር ደግሞ ማስ 2 አለ ማለት ነው m2 s square አለ ስለዚህ the whole ማን ነው x2 of s ነው ማለት ነው ስለዚህ minus እናረግና ደግሞ አሁን ደግሞ የ x1 of s ተርሞችን x1 of s እዚህ ጋር ማን አለ b1 አለ ሌላ k2 አለ አይ ቲንክ ሌላ የለንም ማለት ነው ስለዚህ b1 s እዚህ ጋር b1 ብለን ዳምፐር ላይ ማለት s አለ ነው ካልስ b1 s መሆን አለበት እዚህ ጋር s times b1 s ነው ስለዚህ b1 s plus b1 s አለን ሌላ እዚህ ጋር ማን የታለች ሌላ k2 አለችን ማለት plus k2 the whole x1 of s እኩል ነው 0 ይሆናል ማለት ነው ስለዚህ ወደ ኢኩሊናል ከኩሊናል ብዛት እናሳልፈው ምን ይሆናል b1 s plus k2 plus b2s plus m2s square
times by x 2s is equals to b1s plus k2 x1 of s ይሆናል ማለት ነው። ስለዚህ ይሄ እንደዚህ ከሆነልን ከዛ አሁን በኋላ ትራንስፈር ፋንክሽኑስ ማንፈልገው ማነው x1 of s የሚለውን ተርም አንፈልገውም። ስለዚህ ለx1 of s ሶልቭ አድርገን ይሄንን ከዛ ወደ equation 1 እንከተዋለን ማለት ነው በx1 of s ቦታ። ስለዚህ ከዛ over ምን እናደርጋለን እዚህ ጋር x1 of s ብቻውን ለማስቀረት b1s plus k2 እዚህ ጋር over b1s plus k2 እናደርጋለን ማለት ነው። ስለዚህ እንደዛ ስናደርገው k2 sorry እዚህ ጋር k2 ስለዚህ ይሄ ይጠፋል ማን ይቀርልናል x1 of s አችን ማን ሆነ b1s plus k2 plus b2s plus m2s square over b1s plus k2 the whole times by x2 of s you know let this will be star 2 እንበለው ማለት ስለዚህ star 2 ነው ይሄ። ስለዚህ star 2 በ star 1 ውስጥ በማን ቦታ በ x1 of s ቦታ እንከተዋለን ማለት star 1 ማለት ይሄ ነው equation 1 ይሄ ነው። ስለዚህ በx1 of s ቦታ እንከተዋለን እዚህ ጋር ማለት ነው x1 of s ነው ዋጋ የዛኔ in terms of x2 of s እና f1 of s ብቻ እንላለን ማለት ነው equationችን። ስለዚህ star 1 አችን ስንጽፎ ምንድነው f1 of s is equals to k1 plus k2 plus b1s plus m1s square times by x1 of s minus k2 plus b1s times x2 of s ነው። ስለዚህ አሁን x1 of s value ይሄንን በዚች x1 of s in star 1 እንከታለን ማለት ነው። ስለዚህ f1 of s is equals to k1 plus k2 plus b1s plus m1s square times by x1 of s ማለት ይሄ ነው ማለት ይሄ ተርም ነው ተርም times x2 of s። ስለዚህ b1s plus k2 plus b2s plus m2s square over b1s plus k2 ይሆናል። then ይሄ ምንድነው total አጠቃላይ x2 of s ጋር multiply ይደረጋል ዛ ማይነስ ይሄኛው ተርም ማለት ነው። ስለዚህ k2 plus b1 s times by x2 of s። ስለዚህ አሁን ምንድነው ያለን x2 of s x2 of s እና f1 of s ነው። ሌላ ሁሉ እዚህ ጋር የምታያቸው k1 k2 b m m2 ምናምን b1 b2 ምንላቸው ምንድናቸው እነሱ እንትኖች ናቸው ማለት ነው ኮንስታንት ቁጥሮች ናቸው። ስለዚህ x2 of s over f1 of s አርገን ስንጽፍ በኋላ ምንድነው የሚቀረን ሁሉም in terms of s ይሆነ ኮንስታንቶች ቁጥሮቹ ሲገቡ ማስ 2 ማስ 1 ስፕሪንግ 2 ኮንስታንት ስፕሪንግ 2 ኮንስታንት ስፕሪንግ 1 ኮንስታንቱ እንደገና ደግሞ ዳምፐር 1 ኮንስታንቶቹ ዳምፐር 2 ኮንስታንቶች ሲገቡ ኢን ተርምስ ኦፍ s የሆነ ኢኩዌሽን ይመጣል ማለት ነው። ያ ትራንስፈር ፋንክሽን እንለዋለን ማለት ነው። ስለዚህ አሁን ስናስተካክለው f1 of s is equals to k1 plus k2 plus b1s plus m1s square times by b1s plus k2 plus b2s plus m2s square እሺ ከዛ በኋላ ይሄ እዛ ሄዶ ያባዛል ማለት ነው። ይሄ እዛ ጋር ሲያባዛ ምን ይሆናል ማይነስ b1s plus k2 times by k2 plus b1s ይሆናል ማለት ነው እዚህ ጋር። ስለዚህ እዛ the whole times by በማን ይሆናል እዚህ ጋር over ማን አለች ከዛ ይሄ over the whole ምን አለ the whole over እቺኛ b1s plus k2 አለችን b1s plus k2 አለችን እዚህ ጋር ከዛ በኋላ the whole multiplied by what x2 of s ይሆናል ማለት ነው። the whole በ x2 of s multiply ይደረጋል ማለት ነው። እሺ ይሄ እንደዚህ ሲሆን ደን እንቀጥላለን ማለት ነው። ከዛ በኋላ ስለዚህ አሁን x2 of s over x1 of s አድርገን በምንጽፍበት ጊዜ ምን ይሆናል ማለት ነው
ስለዚህ x 2 of s over f1 of s ይሄ ማለት ትራንስፈር ፈንክሽናችን ማለት ነው አውትፑቱ ሲካፈል ለኢንፑታችን ማለት ስለዚህ እዛኔ ምን ይሆናል ይገለበጣል ማለት ነው ያለው ስለዚህ b1 s plus k2 እዚህ ጋር እኩል ነው ብለን the whole over ይሄ ተርም ማለት ነው k1 plus k2 plus b1 s plus m1 s square times by b1 s plus k2 plus b2 s plus m2 s square minus I think እዚህ ጋር b1 s ነው b1 s k2 k2 ነው ስለዚህ ይሄ ተርም ስኩዌር ማድረግ እንችላለን ማለት ነው አይደል the same term ስለዚህ ስኩዌር ስለዚህ b1 s plus k2 ስኩዌር ይሆናል ማለት ነው ይሄ ምንድነው ማለት ነው እንግዲህ ለተሰጠን ጥያቄ ትራንስፈር ፈንክሽን ማለት ይሄ ነው ማለት ነው ትራንስፈር ፈንክሽን ኦፍ ዘ गिवन ፕሮብሌም ማለት ስለዚህ በዚህ መልኩ ኤግዛምፕል 3 እንጨርሳለን ማለት ስለዚህ ትራንስፈር ፈንክሽኑ ይሄን ይመስላል ስለዚህ ሜካኒካል ሲስተም ትራንስሌሽናል ሜካኒካል ሲስተምን በዚህ እና በቃለን ወይም በዚህ እና ተቃላላን ኔክስት ሮቴሽናል ሜካኒካል ሲስተም በቀጣይ ሌክቸር ፕሮብሌሞችን ከኢንትሮዳክሽን ጋር አብረን ሰርተን እናዘጋጃለን ማለት ነው ስለዚህ ስለደመጣችሁኝ ስለተከታተላችሁኝ በጣም እናመሰግናለን ያ ሼር እና ሰብስክራይብ ማድረጋችሁን አትርሱ በጣም እናመሰግናለን በኮመንት አግዙን ደግፉን ቴንክ ዩ በጣም